እና እንደዛም ደግሞ በዚህ 4 ቀን ውስጥ ደግሞ እነዚህ አንድ 15 ቀን ሊሆናቸው ነው፣ ሆኗቸዋል ማለት ይቻላል። ያው ግን እስካሁንም ምንም መፍትሄ ነገር አላገኙም። በመንግስትም ይሁን በሚዲያዎችም ይሁን በጋዜጠኞችም ይሁን ምንም እርዳታ ያገኙት ነገር የለም። በአርቲስቶችም ይሁን ምንም እይታ አላገኙም። ማንም የእነሱን ልብ ሊል አልቻለም። እነሱ ከቤታቸው ከወጡ 15 ቀን ሆኗቸዋል። ግን ማንም እነሱ ጋር እነዚህ ሰዎች የደረሱ እንዴት ሆኑ ብሎ ከአርቲስቶቹ ጀምሮ እስከ ሚዲያዎቹ ድረስ ከሚዲያዎቹ ጀምሮ እስከ ጋዜጣ ሌላ አካባቢ ነገር ተፈጥሯል ቢባል ነገሩን ለማራገብም እንኳን ብለው ለመቅረጽም ብለው ጋዜጠኞቹም ጀምሮ አርቲስቶቹም እነዚህ ዩቱበር ጡረተኞቹም ያው እንግዲህ ጡረተኞች ልበላቸው፣ ጡረተኛ ያልሆነ ሰው የህዝቡን እንባ ይረዳል፣ የህዝቡን ችግር ይረዳል። እና እስካሁን ምንም እይታ አላገኙም። እንደዛም ደግሞ ጉራጌ ዞን ላይ ቀቤና ወረዳ ላይ አሁን 42 ቤቶች ተቃጥሏል። ያ ማለት የ42 አባወራ ቤት ፈርሷል ማለት ነው። ብቻ በጣም ከባድ ነው የእውነት ይገርማል። በተለይ እኛ ጉራጌ ጋር ያለው ነገር በጣም ይገርማል። ለምንድን ነው ግን እኔ ብዙ ጊዜ ጥያቄ ይሆኑብኛል። እኛ ለምንድን ነው እይታ ማይሰጠን? እኛ ለምንድን ነው ከመንግስትም ጀምሮ ልብ የማይሉ? ከዛም አልፎ ደግሞ የጉራጌ እናት አሳድጋ አስተምራ ትልቅ ደረጃ ያደረሰቻቸው እንኳን ራሱ የተወለዱበትን መሬት ያደጉበትን እናታቸውን ለምን እንደሚረሱ ብዙ ጊዜ እገረማለሁ። ብዙ ጊዜ ደግሞ ግራ ይገባኛል። ሚዲያ ላይ ብዙ ትልልቅ ዩቱበሮች የጉራጌ ተወላጆች አሉ፣ ግን እነሱ ምንም እንዳልተፈጠረ ዝም ብለዋል። ከዚያ አልፎ ደግሞ በየአካባቢ ዩቱበሮች አሉ፣ እነሱም ይሄ ነገር ዝም ብለውታል። በጣም ጥያቄ የሚሆን ነገር ነው። ለምንድን ነው ግን የጉራጌ ችግር ማይነገርለት? 42 አባወራ ቤታቸው ሲቃጠል አሁን በእዣ ወረዳ ላይ ቤታቸው የተቃጠለው 26 አባወራ ቤት ነው። ያ 26 አባወራ ቤቱ በየቤቱ ታውቃላችሁ፣ ገበሬ ማለት እህሉን በዓመት አንዴ ሰርቶ ነው ቤቱ የሚያስገባው። የሚኖረው ደግሞ ያው በዓመት ይሰራሉ። ከዚያ በኋላ ግን ያላቸውን ነው ቆጥበው የሚኖሩት እና እነሱ ያገቡትን እህላቸው ከብቶቻቸው ያላቸው ሁሉ ነገር ተቃጥሎባቸዋል። ግን የት ደረሳችሁ እንኳን ያላቸው የለም። ሸራ እንኳን ወጥረው በአሁን ሌላ አካባቢ እንደዚያ ነገር ሲፈጠር ይሁን ሸራ መወጠሪያ ተሰጥቷቸው ብቻ እንትን ይባላሉ። ለምን የጉራጌው ሲሆን ለምን ዝምታ እንደሚመረጥ አላውቅም። ብዙ ጊዜ እኛ ጋር ያለው ችግር ማንም አይናገርም። መንግስትም ዞር ብሎ ያያቸው ነገር የለም። ሚዲያዎችም ዞር ብሎ ያያቸው ነገር የለም። አርቲስቶቹም ጋዜጠኞቹም ማንም ለነሱ ቦታ አልሰጣቸውም። እንደገና አሁን ከ4 ቀን በኋላ ደም ቀን በፊት ደግሞ እንደዚሁ ቀቤና ላይ እንደዚሁ ተፈጥሯል። 42 ቤት አሁን አንድ የገበሬ እናት እኮ አንድ ገበሬ እንግዲህ የገጠር ልጆች ይሁንን እናውቃለን፣ ኑሮ እንዴት እንደሆነ የከተማ ሰው ይሁን ነገር ቢፈጠርበት ቢያንስ ወሬው ገቢ በወር ነው፣ ሰርተው ነው በወር የሚያገኙት እንጂ እንደ ገበሬው በአመት አይደለም። የቀን ገቢያቸው የቀን ወጪያቸው ነው የሚሰሩት ከተማ ላይ። ገበሬ ግን በአመት ሰርቶ ነው ቤቱ የሚያስገባው። የገጠር እናቶቻችን ላሞቻቸውን አልበው ነው ወተት የሚሸጡት። ቅቤ አውጥተው ነው ሽጠው ጎመን የሚገዙት። የወጫቸው የሚሉት፣ የጨዋቸው የሚሉት፣ የቡናቸው የሚሉት እያንዳንዷቸው ነገራቸው ማለት ነው። ከዛ ከላሙ የወጣች ናት። ከእህል አውጥተው ነው ልጆቻቸውን የሚያስተምሩት፣ ልብስ የሚያለብሱት እንጂ የገጠር ልጅ ወይም የገጠር የሚኖሩ ቤተሰቦቻችን እንደ ከተማው በቀን ገቢ አግኝቶ ወይ በወር ገቢ አግኝቶ አይደለም፣ በአመት ነው የሚያገኙት። እና እነዚህ ሰዎች አደጋው ሲፈጠር ምንም ነገር ይዘው የወጡት ነገር የለም። ይዘው የወጡት ነገር አንድ ነገር ቢሉ ነፍስዮቻቸው ነው። ነፍሳቸውን አልተጎዳም፣ አልሐምዱሊላ። ቢሆንም ግን ነፍሳቸው በዛ ሰዓት በእሳቱ ባይጎዳም በእሳቱ ቢያመልጡም ግን
አሁን ላይ ወጥተው ሜዳ ላይ ነው የሚኖሩት። ማታ ማታ ብርዱ፣ ቀን ቀን ደግሞ ፀሐዩ፣ በዛ ላይ ደግሞ በዚህ ረመዳን የሚበሉት አጥተው ብቻ አላህ ጋር ቢኖር እባካችሁ ያላችሁን እጃችሁን የቻለውን እርዷቸው። ለምን 100 ብር አይሆንም? እነሱ ጋር ሲሆን ዋጋ አለው። ቢያንስ እንኳን በዚህ ረመዳን አጅር ታገኙበታላችሁ። በዚህ ረመዳን አንድ ሰውን ራሱ ማስፈጠር ማለት ትልቅ አጅር አለው። አንድ እናትን ማስደሰት ትልቅ አጅር አለው። አንድ ህጻን ልጅን ማሳደግ ትልቅ አጅር አለው። በተለኛ ሴቶች ብዙ ነገር አንችልም። ውጭ ላይ ስንት ነገር አለ፣ ሴት ላይ ስንት ነገር ይመጣል። እና ብርዱም ቅዝቃዜውም ችለው በዛ ላይ ራቡ ብቻ በጣም ከባድ ነው። ተመቻችሁልን እንኳን አልቻልነውም። ቤተሰቦች ሁላችሁም ጓደኞቼም እንግዲህ ግሩፕ አለ፣ ግሩፑ መግባት ትችላላችሁ። ሊንኩን ደግሞ ታች ኮመንቴ ላይ አስቀምጧለሁ። 50 ብር ይሁን 100ም ይሁን ብቻ የቻላችሁትን ድረሱላቸው፣ የቻላችሁትን እርዷቸው። በዛውም ይሄ የተከበረ ወር ነው። በነገራችን ላይ ለማውራት ራሱ ትንፋሽ አጥሮኛል። አላቅም ብቻ እንደዛ አልጠበኩኝም ነበር። አሁን እንዳጋጣሚ ነው ያየሁት እና አልቻልኩም። አንዳንዴ እኮ ውስጣችን ህሊና የሚባለው ነገር አለ እኮ። አንዳንዴ ህሊናችን ስናስበው ነገሩ ከባድ ነው እና እናንተ ለማንም ምንም ብላችሁ ሳይሆን ለህሊናችሁ ብላችሁ በዚህ ቦታ እኔስ ብሆን ወይም የኔ እናት ብትሆን ወይም የኔ ወንድም ቢሆን ወይም የኔ እህት ብትሆን ብላችሁ አስባችሁ እዛ ቦታ ላይ ራሳችሁን አስቀምጣችሁ አድርጉ። አንዳንዴ ህሊናችን ጥሩ ነገር ነው፣ እኛ ፍላጎታችን የምናስገድደው ነው እና በቻላችሁትን ያህል እንግዲህ ለመርዳት ሞክሩ። ግሩፑን ግቡ። ሀሳብ ማስተያየትን ካላችሁ ግሩፕ ላይ ታገኛላችሁ። ጠቅላላ መረጃውም እዛ ታገኛላችሁ። ግሩፑን ገብታችሁ ተቀላቅላችሁ ያላችሁን እርዱ፣ ያላችሁን የቻላችሁትን እርዱ። ትንሽም ብትሆን ቢያንስ እንኳን ረመዳን እንኳን የሚያፈጥሩበትን አንድ ጾመኛ ማስፈጠማት ረመዳን ላይ አጅሩ ምን ያህል እንደሆነ በተለይ ደግሞ የተቸገረ ይሄ ድንገተኛ አደጋ ነው። በድንገት ወይም በዝር ተጣልተው ወይም በሆነ ነገር አይደለም፣ ድንገተኛ አደጋ ነው። ከእንደዚያ ነገርም ደግሞ አላህ ይሰውረን። እኛ ህይወታችን ላይ ከጊዜ አሁን እኛ ያለንበትን ነው እንጂ የምናውቀው ነገ ላይ ምን እንደሚፈጠርብን ህይወታችን ላይ ምን እንደሚመጣ አናቅም። ብዙ ሀብት ኑሯችሁ ከጊዜ በኋላ ደግሞ ሀብታችሁ ሊሄድ ይችላል። እንደዚህ አይነት አደጋ ይኖራል እና ነገ በኔ በሚለው ድረሱላቸው። እንደ ሰውኛ እንኳን ባናስብ ለህሊናችን እንኳን እንኑር ባንንል እንደ ነገ በኔ የሚለው ነገር ነገ ባንቺ እናትም እንደሚመጣ አታውቂም፣ በራስሽ ላይም እንደሚመጣ አታውቂም። ያው እያየን ነው፣ ጊዜ አስተማሪ ነው እና ብዙ ነገር ከጊዜ በኋላ ዛሬ ላይ ተደላድሎልን በልተንም እያደረ ነው። ግን ነገ ላይ ደግሞ የእኛ ህይወት የኛ ወይም እጣ ፋንታ ምን እንደሆነ አናቅም። የእኛ እናት እጣ ፋንታ ምን እንደሆነ አናቅም። ስለዚህ ገብታችሁ ያቅማችሁን ለረመዳን ነው ነይታችሁ፣ አላህ እንግዲህ ረመዳናችሁም እንዲቀበላችሁ። ያ ማለት ያው ስላላረጋችሁ አይቀበላችሁም ሳይሆን የበለጠ ደግሞ የተራበን ስታበሉ፣ የተጠማን ስታጠጡ የበለጠ ረመዳናችን መቅቡል ይሆናል። የበለጠ ደግሞ ባላህ ዘንድ ተወዳጅ እንሆናለን እና በየትኛውም መንገድ እንገኝ፣ በየትኛውም ቦታ ብቻ ምስኪኖችን እናርዳ፣ ህሊናችን የሚያስደስተን ነገር እናድርግ። እንደገና ክርስቲያን ቤተሰቦቻችን ትኖራላችሁ። ክርስቲያኖችን በአሁን ላይ እናንተም ጾመኛ ናችሁ እና እናንተም ያላችሁን ያቅማችሁን ወገኖቻችሁን እርዱ። እዛ ጋር ያለው ሙስሊም ክርስቲያን የሚባል አይደለም። እኛ ብዙዎቻችን ተዋልደናል እና ሁላችንም በየአቅማችን ወይም የኔ ብሔር ነው አትበሉ። ጉራጌ ለሁሉም ደራሽ ነው። አንዱ ብሔር ከተጎዳ ቀድሞ የሚደርሰው ጉራጌ ነው።
ቀድሞ እንደውም ጉራጌ ለራሱ አይኖርም ግን ለሰው ይኖራል። ስለዚህ እናንተም ድረሱ። ጉራጌ መሆናችሁ ደግሞ ብራችሁን አሰስቱ። ለወገኖቻችሁ ያልደረሳችሁ ጽዳት ከቤት ነው የሚጀመረው እና ጥሩ ስራ ከራስ ነው የሚጀመረው እና ለራሳችሁ ወገን ክስ ቅድመ መድረስን እወቁበት። ወገንን ማንሳትም እወቁበት። በሌሎቹም አንዳንዴ ጥሩ ጥሩ ነገር ተማሩ። ብዙ በየአካባቢ የወጡ ከኦሮሞም ከአማራውም ከትግሬም ከሁሉም ቦታ የወገኖቻቸው ምን ያህል ቦታ እንዳላቸው ለወገኖቻችን እስከ የት ድረስ እንደሚሄዱ ብዙዎቹ አስተምረውን ሄደዋል። እናንተም ደግሞ ልክ እንደነሱ እስኪ ታሪክ መስራትን ለወገን ደራሽነትን እወቁበት። እስኪ አንዳንዴ አርቲስት ስትሆኑ ወይም ደግሞ ዩቱበር ስትሆኑ ዝም ብሎ ለብር ብቻ ለእውቅና ብቻ አታድርጉ፣ ተጠቀሙበት። እዛ በባዶ ጫማ ያሳደገቻችሁ እናታችሁን አትርሱ፣ አካባቢያችሁን አትርሱ። የዛሬ መልእክት ይሄ ነው። ጓደኞቼ እንግዲህ እንደነገርኳችሁ ግሩፕ ላይ ሙሉ መረጃውን አለ። ስለ ግሩፑ መጠየቅ ትችላላችሁ። ግሩፕ ላይ ካልገባችሁ ምንም በውስጥ ጠይቁኝ፣ እዛ ግሩፕ ላይ አስገባችኋለሁ። እኔም አለው ሊንኩም ደግሞ ከታች ኮመንት ላይ ፒን አደርገዋለሁ። እሱን ተጭናችሁ እጃችሁ ያለውን እርዷቸው። እናንተ እንኳን መርዳት ባትችሉ ለሌላ ሰው ሼር አድርግታችሁ እንዲረዷቸው አድርጉ። ለተቸገረ ደራሽ ሁኑ። ምንም ጊዜ ቢሆን ደግሞ አይምሯችን የሚያስደስተን ነገር እንስራ። የሆነ ሀብታም ከምትረዱ ወይም ለሀብታም እንትን ከምትሉ ያለው እንትን ከምትሉ እንደዚህ አይነት ምስኪን ሰው ስትረዱ ነፍስያችሁ ደስ ይለዋል፣ አይምሯችሁ ደስ ይለዋል፣ ህሊናችሁ ደስ ይለዋል። በቃ ህይወታችሁ ላይ ደስተኛ ነው የምትሆኑት። እንደዚህ ምስኪንን የተራበን ስታበሉ እና የአጅሩን ተካፋይ ሆኑ ነው ምላ እነሱ ለነገሩ ያው ሰርቶ ያገኙታል። ትልቁ ነገር ቤት ነው። ቤት ከሌለ ምንም ዋጋ የለም። መጠለያ ከሌለ ምንም ዋጋ። ሌላው ነገር ጉራጌ ያው ስለ ስራ ወድቆ መነሳት ማንም አያስተምረውም። እሱ ራሱ ያውቃል። ባይመሰገንም በኢትዮጵያ ውስጥ ጉራጌ ያለውን ከፍተኛው ቦታ ባይነገርለትም ባይመሰገንም የሰራውን ባይሰጠውም ግን ደግሞ አኗኗሩ እንዴት እንደሆነ ያውቅበታል። እሱ ትልቁ ነገር ደግሞ ቤትና ጊዜያዊ ሆዳቸው የሚሞሉበት ነገር ነው የሚያስፈልጋቸው እና ሁላችንም በያለንበት አቤት እንበላቸው፣ እንስማቸው። እዛ ጋር ሴት ልጅ ትኖራለች። ሴት ልጅ ታውቃላችሁ ብዙ ነገር ያስፈልጋታል። ህፃን ልጆች ይኖራሉ። የነገ ሀገር ተረካቢዎች ናቸው። እነሱ መጎዳት የለባቸውም። እናቶቻችንም ቢሆን አሳድገውን ለዚህ ደረጃ ድረስ እነሱ መጎዳት የለባቸውም። አባቶቻችንም አሳድገውን እነሱም እንደዚህ መንገላታት የለባቸውም። በመከበሪያ ሰዓታቸው ሜዳ ለሜዳ መውደቅ የለባቸውም። ሲያለቅሱ ደግሞ በጣም ያሳዝናሉ። የእናትን በማየት በጣም ከባድ ነው። እኔ እንጃ። እንደውም አንደኛዋ ስታለስ የበቃ እና አላር ለእናቴ ናት የመጣችብኝ። እናት ብዙ ጊዜ ከራሷ ይልቅ ለልጆቿ ነው ያቺ እናት የምታለቅሰው። ምናልባት ለልጆቿ መጠለያ ስላጡ ይሆናል። ልጆቿን ስለተበተኑባት የሚበሉትን ስላጡ እናት ከራሷ ይልቅ ለልጆቿ ነው የምትለው እና እሷን ሳያት እናቴ ናት ፊት ለፊት የለ የኔ እናት ትሆንስ ነው አልኩ። እናቱን የሚወድ ሰው ችግርን ያውቃል። እናቱን የሚወድ ሰው የእናት እንባ ምን ማለት እንደሆነ ያውቃል። እና በጣም አልቻልኩም በዛ ሰዓት። እንደውም እንደዚህ ሳይ በቃ ነገሩ እንደዚህ መክበዱ ነው አላወቅኩትም። ግን ነገሩ እንደዚህ ሳይ በቃ አንዳንዴ እኮ በራሳችን ቢሆንስ በእኛ ፋሚሊ ውስጥ ቢሆንስ ያቺ የምታለቅሰው እና የኔ እናት ብትሆንስ ታውቃላችሁ። እኛ አልሐምድሊላህ ለእናቶቻችን ደርሰን ምንም ችግር ቢገጥማቸው እኛ አለንላቸው አላህ እስካለን ድረስ ኑሮ እስካለን ድረስ እና አላህ ኒዕማውን እስከሰጠን እና ጉልበት እስከሰጠን ድረስ። ግን እንደዛውም ደግሞ ስደት ላይ ልጅ የሌላችሁ አሉ። አገር ላይ ደግሞ እንደምታውቁት ሁሉ ነገር ኑሮ ውድ ነው። የሀገር ልጅ ራሱን ከቻለ እንኳን በቂ ነው፣ እንኳን ቤተሰቦቹን ለመርዳት እናቱን ለማንሳት። ከዛ በላይ ደግሞ ልጅም የሌላት እናት ልትኖር ትችላለች፣ የሚጦራት የማያነሳት እና
ለነሱ ያ ሳር ቤት ትልቅ ናት። ለነሱ ሳር ቤቱ ለነሱ ትልቅ ነገር ነው፣ ትልቅ ነው። ገባችሁ? አሁን ላይ ሳር ቤት ልስራ ብትሉ ውድ ነው። ሁሉ ነገር ከእንጨቱ ጀምሮ እያንዳንዱ ነገር ውድ ነው። በሩ ሁሉ ነገር ውድ ነው። እና ያ ሳር ቤት የነሱ የብሎኬት ቤታቸው ነው። ያ ሳር ቤት የነሱ ብሎኬት ቤታቸው ነው። ያ ከብቶቻቸው ለነሱ ትልቅ ዋጋ አላቸው። ያ እህላቸው 6 ወር ሙሉ ቆፍረው አርሰው ስንት ነገር አድርገው ከዛ በኋላ ደግሞ ከማሳው ወደ ቤት አምጥተው ስንት ነገር አድርገው ነው ቤታቸው የሚያስረክቡት። እና ያ ማለት የገጠር ልጅ ስራው እንዴት እንደሆነ ከባድ እንደሆነ ያውቃል። ያንሰት ደግሞ ያንሰት ለማሳደግ ስንት ዋጋ እንደከፈሉ እነሱ ያውቁበታል፣ እኛ እናውቀዋለን። ስለዚህ ድረሱ ነው የምላችሁ። ለነበረን ቆይታ በጣም አመሰግናለሁ። ነገ በእኔ በሚለው ሁላችንም የበኩላችን እንወጣ፣ ቢያንስ እንኳን ለህሊናችን እንኑሩ፣ ህሊናችን የሚያስደስተን ነገር እናድርግ። ይህ ነው የምላችሁ። ውድ የተከበራችሁ የጀሞ ቤተሰቦች ለነበረን ቆይታ ሁሉ አመሰግናለሁ። እርግጠኛ ነኝ እኔ እንትን ብዬ ሰምታችሁ በእነዚህ እናቶች እንደማጨክኑ እርግጠኛ ነኝ። በእነዚህ ልጆች እንደማጨክኑ እርግጠኛ ነኝ። በእነዚህ አባቶች እንደማጨክኑ እርግጠኛ ነኝ። ስለዚህ እንሻላ ሊንኩን ታች ላይ አስቀምጣለሁ። ገብታችሁ ጆን ብላችሁ ገብታችሁ ቴሌግራም ላይ ነው ጆን ብላችሁ ገብታችሁ ያላችሁ አቅማችሁም በሀሳብም በሁሉ ነገር እንደምትተባበሯቸው በሙሉ ልቤ እርግጠኛ ነኝ። ለነበረን ቆይታ ደግሞ በጣም አመሰግናለሁ። ክበሩልኝ ሁላችሁ። ባይ ባይ። በሌላ ፕሮግራም እስከምንገናኝ መልካም ጊዜ ይሁንላችሁ።